ወንዶች ስትባሉ አንድ አይነት ናቸው የምትሉ ሴቶች ተሳስተዋል። ወንዶች ሲባሉ 10 አይነት ናቸው። 100% እርግጠኛ ነኝ የምታውቁት ወንድ ሁሉ ከነዚህ ታይፖች ውስጥ አንዱ ነው። ይቀየራል ምናም ብሎ ማሰብ አድካሚ ነው። ይልቁንም ባህሪው መቀበል አለያ ምርጫን አስተካክለሽ መምረጥ ነው ብልህነት። ሴቶችን እንደ ማግኔት መሳብ የሚችሉ ወንዶች እንዳሉ ሁሉ ሴት ልጅ በዙሪያቸው ማቆየት የማይችሉ ወንዶችም አሉ። እርግጠኝነት ይሄን ቪዲዮ እስከመጨረሻው አይታችሁ እንደጨረሳችሁ ምን አይነት ወንድ እንደምትፈልጉና ከዚህ በፊት የቀረባችኋቸው ወንዶች ምን አይነት እንደነበሩ ፍንትው ብሎ ይታያችኋል። ምን ይሄ ብቻ ወላጅ አባታችሁ ራሱ የትኛው አይነት ወንድ እንደሆነ ማወቅ ቀላል ነው። ባሉን ጀምር። የመጀመሪያው ታይፕ obviously player ወይም ሴት አጫዋች የምንለው አይነት ወንድ ነው። ማራኪና ፍቅር መስራት የሚችል አይነት ወንድ ነው። አንቺ መስማት የምትፈልጊውን እያንዳንዱን ነገር ይናገራል። በአለም ላይ ካሉ ከማንኛውም ሴቶች የበለጠ ቆንጆ እንደሆንሽ እንዲሰማሽ ያደርጋል። እርግጥ ነው ይህን መናገር ግድ ይሆንበታል፣ ምክንያቱም ማንኛዋ ሴት ነች እነዚህን ነገሮች መስማት የማትፈልገው። ችግሩ የያዛችሁትን ግንኙነት በቁም ነገር አለመፈለጉ ነው። የዚህ ወንድ አንቺን ማሳደድና መከተል የሚፈልገው ለራሱ ከፍ ያለ ግምት እንዲሰጠው ብቻ ነው። አንዴ ድሉን ካቀናጀ በኋላ ምን ማድረግ እንዳለበት ያውቅም። የረጅም ጊዜ ግንኙነቶችንና ጋብቻን ማሰብ ያስፈራዋል፣ አይፈልግም። አንዳንድ ሴቶች ለዚህ አይነት ወንድ በፍቅር ይወድቃሉ። ታዲያ አወዳደቃቸው ከፋ ማለት አይደለም? በሉ ወደ ቀጣይ እንለፍ። ሁለተኛው the know it all ሁሉን አዋቂ ወንድ። ይህ ሰው በትክክል ሁሉንም ያውቃል። እንደ ሰው ልጅ ገደብ ቢኖረውም ባያውቅም እንደሚያውቅ ያስባል። ስለ ንግድ ሐሳብ ብትጠይቁትም ያማክራችኋል። ስለ ፍቅርም ብትጠይቁት ያማክራችኋል። ስለ ቴክኖሎጂም ብትጠይቁት ይሄ ሰው መረጃ ይኖረዋል። የሰሞኑን ወሬና ሰበር ዜናም አያልፈው። በሁሉም ነገሮች ላይ ምን አይነት አስተያየት መስጠት እንዳለበት ጠንቅቆ ያውቃል እና ሁልጊዜ ስለ ሁሉም ነገር አስተያየት ይኖረዋል። እውቀቱ በጣም ሰፊ ነው ልንለው እንችላለን። ምሁራዊ የሆኑ አስተያየቶችን በመስጠት ሊያስደስትሽ ይችላል። መጀመሪያ ላይ በአስተያየቶቹ ትገረማላችሁ እና ጠንካራ አስተያየት ያለው ሰው አድርጋችሁ ትመለከቱታላችሁ። ግን ይህ አይነት ወንድ አፉን የሚዘጋ አይመስልም። ማለቴ ጥሩ አድማጭ አይደለም። እውነቱን ለመናገር የዚህ ሰው አስተያየቶች አብዛኛውን ጊዜ በራስ ላይ ያተኮሩና የሚያበሳጩ አይነት ናቸው። እሱ አሪፍና ሁሉን ነገር ማድረግ የሚችል ሰው ነው መታየት ይፈልጋል። ግትርና ለራሱ አስተሳሰቦች ብቻ ዋጋ የሚሰጥ አይነት ሰው ነው። በዚህ ምክንያት ጓደኞቹ ሳይቀሩ ሊጠሉት ይችላሉ። አንቺስ ታዲያ ሁሉን አዋቂ ወንድ አጋጥሞሽ ያውቃል? ወደፊት ቢያጋጥምሽስ? ያዥ እንግዲህ እኔ ቀጠልኩ። ሶስተኛው ደግሞ the big shot ተጽዕኖ ፈጣሪ ወንድ። ይህ ወንድ ሁሉ ነገር ያሟላ ነው። መልክ፣ ገንዘብ፣ ማህበራዊ ህይወት፣ ቀልድ አዋቂነት፣ ተጫዋችነት ሁሉም የሱ ናቸው። ጥሩ ይለብሳል፣ ጥሩ መዓዛ አለው፣ ማራኪና የሚስብ ነው። ስለ ቁመናው ይጨነቃል እናም እናንተ ሳታውቁ እሱ የሚያደርገውን ትከታተላላችሁ። ንጹህ፣ የተቆጠበና በሴቶች ዘንድ የሚወደድ ነው። የወንድ ጓደኞቹም ውሱን ናቸው። የሚያደርገውን በትክክል ያውቃል። ይህም በእናንተ ላይና በዙሪያው ካሉ ሌሎች ሴቶች ላይ ተጽዕኖ ያሳድራል። ራት የሚጋብዘው ባለ 5 ኮከብ ሆቴል ውስጥ፣ ንግግሮች ሁሉ በብልሃት የተሞሉ ናቸው። ይሁን እንጂ የዚህ አይነቱ ሰው ውብና ቅንጡ ከሆኑ ልብሶች ውስጥ ወጥተው ወደ ምቹ ግንኙነት ውስጥ የመግባት እድሉ ዝቅተኛ ነው። አስታውሱ፣ ሌሎች ሴቶችም እንደዚህ አይነት ወንድ እንዲኖራቸው ይፈልጋሉ። ስለዚህ እሱን መጠበቅና ጥሩ እንክብካቤ ማድረግ አለብሽ። እንደዚህ አይነት ወንድ አጋጥሟችሁ ያውቅ ይሆን? እስቲ ኮሜንት ላይ አሳውቁኝ። እኔ ወደ ቀጣይ ወንድ አለፍኩ። አራተኛው the bad boy መጥፎ ባህሪ የሚያራምደው ወንድ። ይህ ማራኪና ለጊዜያዊ ነገር ብቻ የሚሆን የወንድ አይነት ነው። ጀብደኛ፣ አደገኛና ወጣ ያለ ሰው ነው። ወጥቶ መዝናናት ይወዳል፣ ፈተናን ይወዳል። ነገር ግን ውድቀትን መቀበል አይችልም። ብዙ ተከታዮች አሉት እናም ቆንጆና ጥሩ ተናጋሪ ነው። እሱ ስላለሽ ጓደኞች ሲቀኑብሽ ይሆናል። ከሱ ጋር ስትሆኑ በጣም ስለምትዝናኑና ደስተኛ ስለምትሆኑ በሚያቀርባቸው የእብደት ሐሳቦች ሁሉ ትስማማላችሁ። ግን እሱ ማድረግ የሚፈልገው ነገር መዝናናት ብቻ ነው። ስለ ችግርሽ እንኳን እንዴት ከሱ ጋር እንደምትነጋገር አታውቂም፣ ምክንያቱም ለመስማት በጭራሽ ፈቃደኛ አይሆንም። በትንሽ ነገር ይበሳጫልና ይሰለቻል፣ ለመረጋጋትም አይሞክርም። የዚህ አይነት ወንድ አጋጥሟችሁ ያውቅ ይሆን? አለፍኩ። ቀጣይ ወንድ the leader ወይም መሪው። ይህ አይነት ወንድ ታታሪ፣ ተነሳሽነት ያለው፣ ስኬታማና ወንዳ ወንድ ነው። ማድረግ የሚፈልገውን ነገር ሁሉ ያደርጋል። የትርፍ ጊዜ ማሳለፊያዎቹ ብዙውን ጊዜ መኪናዎችና ስፖርቶች ናቸው። ቤተሰብን ማስተዳደር የሚችልና አንቺን መንከባከብ የሚችል የቤቱ ራስ ነው። እንደዚህ አይነት ወንድ በጣም ጥሩና ረጋ ያለ ሊሆን ይችላል። ነገር ግን በጥቃቅን ነገሮች በቀላሉ የሚበሳጭ በጣም ግልፍተኛና ግትር ነው። ራሱን ማስተካከል ወይም የሌሎችን አስተያየት ለመቀበል ዝግጁ አይደለም። በህይወቱ ውስጥ ቁጥር አንድ አያደርግሽም። ነገር ግን
ቀድሚያ ከመሰጣቸው ነገሮች ውስጥ ቀዳሚ ያደርግሻል። መስዋዕት የሚከፈል አይነት ሰው አይደለም። ትህትና ይጎድለዋል። አንዳንድ ጊዜም ስሜቱን ማሳየት ይከብደዋል። አጣዩ የወንድ አይነት ሮማንቲክ ፍቅር መስራት የሚችለው ወንድ። እንደዚህ አይነት ሰው ብዙውን ጊዜ አዲስ ነገር መፍጠር ይችላል። ሴት ልጅን በእጁ ለማስገባት 1 ሚሊዮን መንገዶች አሉት። ጊታር መጫወት ይችላል። የፍቅር ዘፈኖችን እንዴት እንደሚዘምር ያውቃል። ጥሩ መዓዛ ያለው አበባ የት እንደሚገዛ መች እንደሚሰጥ ያውቃል። በቫላንታይን ቀን ምን ማድረግ እንዳለበት ያውቃል። ቆንጆና ማራኪ ነው። ፈገግታውም ልብ ያቀልጣል። እሱ ጋር ህይወት በሚያስደንቅና በሚያስደስት ሁኔታ በፍቅር ጉዞዎች የተሞላች ናት። በተቻለ መጠን ሁሉ እወድሻለሁ በሚሉ እለታዊ ንግግሮች የተሞላ ነው። ይህ አፍቃሪ የወንዶችን ለስላሳና ጥሩ ጎን ያሳይሻል። ከሱ ብዙ ነገር እንድትጠብቅ ያደርግሻል። ሆኖም ግን ብዙ ትኩረት ይሰጥሻል። ከወትሮ ያነሰ ነገር ካደረገና የለመድሽው ነገር ሲቀርብሽ ልክ እንደ በፊቱ እንደማይወድሽና የሆነ ችግር እንዳለ ይሰማሻል። ታዲያ እንዴት ነው እንደዚህ አይነት ወንድ አጋጥሟችሁ ያውቅ ይሆን? በሉ ኮሜንት ላይ አሳውቁኝ። ቀጣዩ የወንድ አይነት ዘ ፖሰሲቭ፣ እኔ ብቻ ነሽ የሚለው። ይህ የወንድ አይነት ቁርስ፣ ምሳና እራት ምን እንደበላሽ ይጠይቃል። ትናንት ያደረግሽውን ዛሬ የምታደርጊውንና ነገ የምታደርጊውን በትክክል ማወቅ ይፈልጋል። የምትወጂውን ምግብና የእራት ቦታዎችን ያውቃል። በጥሩ ሁኔታ ይንከባከብሻል። ለትንሽ ነገር እንኳን ሳይቀር ለእያንዳንዱ ነገር ትኩረት ይሰጣል። ጥሩ አድማጭ ነው። ነገሮችን ከመናገራችሁ በፊት እንኳን ቀድሞ ያውቃል። ነገር ግን አንዳንድ ጊዜ ለታይታ ሲል ብቻ ይህን ሁሉ ያደርጋል። ለጓደኞችሽ ጥሩ ቢሆንም ከወንድ ጓደኞቹ ጋር እንድትወጪ ወይም ከእነርሱ ጋር ምንም አይነት ግንኙነት እንዲኖርሽም አይፈልግም። በቀላሉ ይበሳጫል እና ስለ ግንኙነታችሁ ያለማቋረጥ ይሰጋል። የዚህ አይነት ወንድ ማን ነው አጋጥሞት የሚያውቀው? ቀጣዩ የወንድ አይነት ዘኒር ወይም ስማርት ልንለው እንችላለን። ጭንቅላቱን ተጠቅሞ በፍቅር እንድትወድቁ የሚያደርግ አይነት ወንድ ነው። ስራ ቦታ የሚለብሰው ሱፍ ሲሆን ቢሮ ውስጥ የሚስብ አይነት ወንድ ነው። በግል ህይወቱ የተረጋጋና ከስራ ውጪ ላለባበሱ ግዴለሽ ነው። ታማኝና ተንከባካቢ ወንድ ነው። ጓደኞችሽ ከሱ ጋር ጊዜ ማሳለፍ ያስደስታቸዋል። ወላጆችሽ የ30 ዓመት ብድር መክፈል የሚችል ብሩህ የወደፊት ዓላማ ያለው ሰው ስላገኙ እፎይታ ሊሰማቸው ይችላል። ይህ አይነት ወንድ ማህበራዊ ወይም ታዋቂ እንቅስቃሴዎች ውስጥ ከመሳተፍ ይልቅ ሞራዊ እንቅስቃሴዎችን፣ ሚስጥራዊ እውቀትን ወይም የተደበቁ ነገሮች ላይ ያተኩራል። በዚህ ምክንያት ጓደኞችሽ እንኳን እንዴት መዝናናት እንዳለበት አያውቅም ብለው ስለሚያስቡ ከሱ ጋር መዝናናት አይፈልጉም። ቀጣዩ ዘ ናይስ ጋይ፣ መልካም ወንድ። ይህ ሰው ሁሉንም ነገር ያደርግልሻል። በር ይከፍትልሻል። የምትፈልጊ ቦታ ያደርስሻል። ራት ያበስላል። ድመቶቹን ይመግባል። ጥሩና የዋህ ወንድ ነው እና ሁልጊዜም በደግነት የተሞላ ነው። የፈለግሽን ሁሉ ያደርጋል። እንደ ንግሥትም እንዲሰማሽ ያደርጋል። ነገር ግን ወላዋይ ነው እና ግንኙነቱን እንዴት መምራት እንዳለበት አያውቅም። ተነሳሽነት ይጎድለዋል። ዋና የሚባሉ ነገሮች ላይም ውሳኔዎችን ማድረግ አይችልም። በህይወት አንድ ደረጃ ወደፊት ለመሄድ ለሱ ከባድ ነገር ነው። ምን ታስቢያለሽ? የመጨረሻው የወንድ አይነት ዘ ኪፐር፣ ዋጋሽን የሚያውቅ ወንድ። ይህ ሰው የሁሉም ወንዶች ጥምረትና ቅይጥ ነው። ጨዋ፣ ማራኪ፣ አስቂኝ፣ ታማኝና ተነሳሽነት ያለው ነው። በወንድ ውስጥ የምትፈልጊው ነገር ሁሉ አለው። ሁሌም ይደግፍሻል። ቀሪ ህይወታችሁን አብራችሁ ልታሳልፉት የምትፈልጉት አይነት ወንድ ነው። ህይወትሽ ውስጥ እንደሱ አይነት ወንድ ስላለ ጓደኞችሽ በድብቅ ይቀኑብሻል። ወላጆችሽ በአንቺ ደስተኞች ይሆናሉ እና ጓደኞቹም ያከብሩሻል። እርግጥ ነው ስህተት ይሰራል፣ ነገር ግን ጥፋቱን ለመቀበል በጣም ዝግጁ ነው። እሱ ላይ ለረጅም ጊዜ መናደድ አትችም፣ ምክንያቱም አንቺን ይቅርታ የሚጠይቅበት ትክክለኛ መንገድ አለው። ሴቶች፣ እናንተ የምትፈልጉት የወንድ አይነት ታዲያ ማን ይሆን? በእርግጠኝነት ከአሁን በፊት ያጋጠሟችሁም ወደፊት የሚያጋጥሟችሁም ወንዶች ከእነዚህ ታይፖች ፈቀቅ አይሉም። ምርጫችሁን አስተውላችሁ ወስኑ። ከኢትዮ ትሩዝ ለዛሬ ያልኩት ቪዲዮ ይሄ ነበረ። በቀጣይ በተሻለ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። ቸር ቆዩልኝ።